Selam, እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እንቁላል በስጋ እንሰራለን። እንቁላል በስጋውን ለመስራት እዚህ ጋር ያቀረብኳቸው ግብአቶች አሉ፣ አብረን እናያለን። እዚህ ጋር እንቁላል አለ፣ አራት እንቁላል እዚህ ጋር ሳህን ውስጥ ጨምሬያለሁ ሰብሬ። እዚህ ጋር ስጋው አለ፣ የተፈጨ ስጋ ነው። መጀመሪያ በሽንኩርት፣ በመጥበሻ ቅጠል፣ በቁንዶ በርበሬና በጨው አሽቸዋለሁ። ጋ ነው ማለት ነው። እዚህ ጋር ሽንኩርት አለ፣ እዚህ ጋር ቃሪያ አለ ማለት ነው። ስለዚህ አብረን እየጠበስን እናያለን። እሺ፣ እንቁላሉን እንደዚህ የሰበርነውን እንቁላል እንመታና መጥበስ እንጀምራለን ማለት ነው። እዛ ጋር መጥበሻችንን እያጋልን ነው። ዘይት ጨምሬበታለሁ። ሲግል ትንሽ ሽንኩርት ጨምረን ካቁላላን በኋላ እንቁላሉን እንጠብሳለን ማለት ነው። አብራችሁን ቆዩ። እሺ፣ እንቁላላችንን እንደዚህ መተናል። አሁን መጥበስ እንጀምራለን። ዘይታችን ግሏል፣ ሽንኩርታችን እናደርጋለን ማለት ነው። ሽንኩርታችን ነቁላልተን ተመልሰን እንመጣለን። እሺ፣ ሽንኩርታችን እንደዚህ ተቁላልቶልናል። አሁን እንቁላሉን መጨመር እንችላለን ማለት ነው። ጫው ቅድም አልጨመርኩም ነበረ፣ ትንሽ ጫው እንቁላሉ ላይ ያው እዛ የተቀመመው ስጋው ላይ ስላለው እዚህ ጋር ትንሽ አድርጌበታል፣ ግማሽ ሻይ ማንኪያ የሚሆን ማለት ነው። እንቁላላችንን እንደዚህ እንጠብሳለን። ጠብሰን ተመልሰን እንገናኛለን። እሺ፣ እንቁላላችን በዚህ መልኩ ቆንጆ ሆኖ ደርሶልናል። አሁን ቃሪያ እንጨምራለን የተወሰነ። ከዚህ በኋላ እኛውን ቃ ላይ እንገለብጥና የተፈጨ ስጋችን መጥበስ እንጀምራለን ማለት ነው። አብራችሁን ቆዩ። ይሄ እንቁላላችን በዚህ መልክ ቆንጆ ሆኖ ደርሷል። አሁን ደግሞ ስጋውን ወደ መጥበስ እንሄዳለን ማለት ነው። ዘይታችን ትንሽ አግለናል። እዚህ ጋር ስጋውን በደንብ ስለቀመምኩት ምንም ነገር ያው ከሽንኩርትና ከዘይት ውጪ ምንም አልጠቀምም። ጨውም እዛ ውስጥ ከትቻለሁ። ቁንዶ በርበሬ፣ ጥብስ ቅጠል አድርጌ ቅድም ነግሬያቸዋለሁ። አሽቼ በላስቲክ ሸፍኜ አቆይቸዋለሁ ለአንድ ለሀያ ደቂቃ። በጣም ሽታው ደስ የሚለው ጥብስም ስትጠብሱ እንደዛ ብትጠቀሙ ጥሩ ነው። ስለዚህ ይህኛውን አሁን ሽንኩርቱን ጠበስ ጠበስ ካረግን በኋላ ስጋውን እንጠብሳለን። አብራችን ቆዩ። ሽንኩርታችን እንደዚህ ተቁላልቶልናል፣ ወደ ቡኒ ከለር እየሆነ ነው። አሁን ስጋውን እንጨምራለን። እሺ፣ አሁን እንደዚህ ስጋችንን ብዙ አናበስለውም፣ ብዙ እንትን እንዳይገነትርብን ትንሽ ለብ ለብ ነው የምናደርገው። ውሃ እስኪያወጣ መጠበቅ የለብንም። ውሃ ካወጣ ይገነትርብናል። ስለዚህ እኩል እያማሰልን እንደዚህ እናበስለውና ከዛ እንቁላላችን እንጨምራለን ማለት ነው። አብስዬ እመጣለሁ፣ ጠብቁኝ። ይኸው ጥብሳችን እንደዚህ ቆንጆ ሆኖ ደርሶልናል። ከዚህ በላይ ከቆየ ውሃ ስለሚያወጣብን እንዳይገነትርብን አሁን እንቁላሉን እንጨምራለን ማለት ነው። እንደዚህ በደንብ እናቀላቅለው እና አሁን እሳታችንን ማቀዝቀዝ እንችላለን። ገበታ ላይ አቅርበን ደግሞ ተመልሰን እንገናኛለን።
ይኸው እንግዲህ እንቁላል በስጋችን እንደዚህ ቆንጆ ሆኖ ደርሶልናል። በጣም ቆንጆ ነው። ስሩና ሞክሩት ቤታችሁ። በጣም አመሰግናለሁ ስለተከታተላችሁኝ። ሰብስክራይብ ያላረጋችሁ ሰብስክራይብ፣ ላይክ፣ ኮመንት፣ ሼር አድርጉ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።